ጾም አራተኛው የእስላም ማዕዘን ሲሆን የአላህ መልእክተኛ صለ አላሁ ወሰለም እንዳሉት ቡንያ ልኢስላሙ ዐላ 5ሲን ከአምስቱ የእስላም ማዕዘናት አንዱ ጾም መሆኑን አውስተዋል ለአቅማዳም በደረሱ የንጹሕ አእምሮ ባለቤትና ለመጾም አቅሙ ችሎታው ያለው እንዲሁም መንገደኛ ያልሆነ ላይ መጾም ግዴታ ነው ረመዳን ለመጾም የሂላል ጨረቃን በአይን ማየት ወይም በቴሌስኮፕ መሳሪያ ካልሆነ 30 ቀን የሻባንን ወር መሙላት ግድ ይላል በፈለግ የሂሳብ ስሌት አስልቶ ጾምን መያዝ ተገቢ አይደለም ወሩ ሙሉ ለመጾም በሌሊት ንያን ማሳደር ይችላል አከታትሎ ለመጾም የሚከለክለው ነገር እስካልመጣ ድረስ ያኔ እንደ አዲስ ንያውን አድሶ ጾሙን ይቀጥላል ግዴታዊ ጾም ማለት ከሚያስፈጥሩ ነገሮች ከእውነተኛው የጉህ ወይም ፈጅር ቅደት አንስቶ እስከ ፀሐይ እስክትጠልቅ ራስን መቆጠብ መከልከል ነው ለሌቱ ገና አልነጋም ፈጅርም አልወጣም ወይም ፀሐይ ጠልቃለች ብሎ ቢያፈጥርና ቢበላ ቢጠጣ ከዚያም ስተተኛ መሆኑ ቢገለጽለት የጾሞ ጾም ትክክልና እለቱን የሚያበቃው መሆኑን ነቢዩ መሐመድ صለ ላሁ ለህ ወሰለም አላህ ከኡመቴ ስተትና ረስተው የተገበሩትን እንዲሁም የተገደዱበትን እንደማይዝባቸው በአንድ በታቸው ተናግረዋል